ወደ ሌላኛው ዝርዝር ዜናችን ስናልፍ የኢዜማና የአብን ፖለቲካ ፓርቲዎች የወልዲያ ከተማ ሀገራዊ ምርጫ ለማካሄድ ጥሩ ቁመና ላይ መሆኗን ተናገሩ። አርቲስት ያነጋገራቸው የኢዜማና የአብን ፖለቲካ ፓርቲዎች የዘንድሮ ምርጫ ከዚህ ቀደም ከነበሩት ተስፋ ሰጪ መሆኑን ገልጸው የወልዲያ ከተማ ምርጫው ለማድረግ ለተፎካካሪ ፖለቲካ ፓርቲዎች እድል ከመስጠት አንጻር ጥሩ ቁመና ላይ መሆኗን ገልጸዋል። ዝርዝሩን እንደሚከተለው አዘጋጅተናል። ስድስተኛው ሀገራዊ ምርጫ ለማካሄድ ገዢው ፓርቲን ጨምሮ በግልም ይሁን በፓርቲ የሚወዳደሩ የፖለቲካ ፓርቲዎች ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ከመስገባ ጀምሮ የተለያዩ ዝግጅቶች እያደረጉ ይገኛሉ። አርቲስት ቲቪ በሰሜን ወሎ ዞን ወልዲያ ከተማ ባቀናበት ወቅት ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና የአማራ ብሔራዊ ንቅናቄ ፓርቲ በወልዲያ ከተማ ከቀበሌዎች ጀምሮ በየወረዳዎች መዋቅሮቻቸውን በመዘርጋት ዝግጅት እያደረጉ መሆናቸውን ነግረውናል። በ2012 ሊካሄድ የነበረው ምርጫ በተለያየ ምክንያት እየተገፋ በዘንድሮ አመት ምርጫውን ለማካሄድ ተገደናል ያለው የአማራ ብሔራዊ ንቅናቄ ፓርቲ የዘንድሮ ምርጫ ከዚህ ቀደም ከነበሩት ተስፋ ሰጪነቱን ጠቁሟል። ከነበሩት የምርጫ ሂደቶች ሆነ ዘመናዊ በጣም የተሻለ ሆኖ አይተናል። ግምገማችንም ይሄ ነው። በየጊዜው ስለምንገመግመው የምርጫውን ሂደት ማለትና ይሄ ነው የሚያሳየው። ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በሰሜን ወሎ ዞን እስካሁን ድረስ ምንም አይነት ችግር አለማጋጠሙን ገልጸው የዘንድሮ ምርጫ ከጅምሩ ገለልተኝነት የሚስተዋልበት መሆኑንና በዚህም ሊቀጥል እንደሚገባ ይጠቅሳሉ። ከፖለቲካ ስልጣን ይልቅ የሀገር መረጋጋት መቅደም ስላለበት እና ለሀገር መረጋጋት ደግሞ ዲሞክራሲ መታፈን ስለማይኖርበት ዲሞክራሲን ደግሞ ላለማፈን የገዢው ፓርቲ ደግሞ የነበረውን የስካሁኑን አጉል አካሄድ መሰረስ ላለበት አሁንም በተጀመረው ሂደት ላይ ራሳቸው ሲሉ ያው ምርጫውን ፍትሃዊና ዲሞክራሲያዊ እንዲሁም ተአማኒ እንዳደርጉት ያው በኢዜማ ስም ጥሬን አስተላልፋለሁ። በተለይም ይላሉ ያነጋገርናቸው የፖለቲካ ፓርቲዎች በከተማዋ ተፎካካሪ የፖለቲካ ፓርቲዎች ጽፈት ቤት ከፍተው እንዲንቀሳቀሱና ስብሰባ እንዲያካሂዱ የተሰጣቸው ነጻነት ለሌሎች ክልሎችና ዞኖችም እንደ ምሳሌ የሚነሳ ነው። ምርጫ ለማካሄድ ወልዲያ ከተማ እና በዙሪያዋ ያሉ አካባቢዎች ለምርጫ ምንም እንከን የላትም። እኔ አሁን በዚህ በጸጥታውም ዘርፍ ብትይው በሁሉም እንትን ከመንግስት ጋር ተባብሮ እየሰራ ያለበት ሁኔታ ነው ያለው። አንዳንድ ተሽሎክላኪዎች አይኖርም ማለት አይደለም፣ ሊኖሩ ይችላሉ፣ ግን እስካሁን ጎልቶ የወጣ ነገር የለም። ከዚህ ባሻገር ምርጫው ፍትሃዊና ገለልተኛ እንዲሆን ከመንግስት አካላትና ከምርጫ አስፈጻሚዎች ባሻገር የፖለቲካ ፓርቲዎችና ህብረተሰቡ ውጤት ተቀባይ ሊሆኑ እንደሚያስፈልግ ገልጸው ለዚህም ለደጋፊዎቻቸውና ለፓርቲዎቻቸው ስልጠና እንደሰጡ ነው የገለጹት። ወደ ውድድር ሲገባ አሸናፊና ተሸናፊ አለ። ሁሉም አሸናፊ ይሆን። ስለዚህ ውድድር ነው። ስትወዳደሪ አንዱ ያሸንፋል። አሁን የሚወስነው የውድድሩ ሜዳ የሚወስነው። አሁን ባለው ነባራዊ ሁኔታ ከምርጫ አስፈጻሚዎች ጀምሮ እያየናቸው የገመገምንም ስለሆነ ይሄን ያለነው እንደ ተወዳዳሪ እንደ ተፎካካሪ ፓርቲ እያየናቸው ያሉ ነገሮች ሰየውም የሚባሉ ናቸው። በአስመራጭነት የሚቀርቡ ያሉት ዜጎቻችን ገለልተኛዎች በሚባል ደረጃ ገለልተኛ ናቸው። በእርግጥ ወጣቱ ስሜታዊ ነው። ያንን ስሜታዊ ለማብረድ እኛ የፓርቲ አባሎቻችን ራሱን የቻለ የሚገዙበት ተገዢ የሆኑበት የሕግ ማዕቀፍ አለን። እንኳን ወደ ሌላ ስሜት አይደለም ተንኳሽ ቃላት ከቃላት አንስቶ ተንኳሽ ቃላት መናገር እንደሌለብን ሁሉ ደምድመን ነው እየተንቀሳቀስን ያለ ነው። እንዳለፉት ጭፍን ተቃዋሚም አይደለንም፣ ጭፍን ደጋፊም አይደለንም። በምክንያት እንደግፋለን ገዥን ፓርቲን፣ በምክንያትም ደግሞ እንቃወማለን። ስለዚህ የእኛ አባላት እዚህ ከተማ አካባቢ ላይ የሚገኙ በዞንና በቀጠና የከፈልናቸው አሉ። በየሳምንቱ እሁድ የሚሰጥ ትምህርት አለ እና ከዛ ውስጥ የርዕዮተ ዓለም ትምህርት አለን፣ ያው የአቅም ግንባታ። እንደገና ደግሞ በዚህ በህግና በስነ ስርዓት ዙሪያ ላይ የምንሰጣቸው እንትን አሉን እና ያው በፓርቲው ህግና ደንብ መሰረት የሚወጣ ወጣት አይኖረንም። በዚህ እርግጠኛ ሆኜ ነው የምነግርሽ። በሀገሪቱ በተለያዩ አካባቢዎች የፖለቲካ ፓርቲዎች የምርጫ ቅስቀሳ እያካሄዱ መሆኑም ይታወቃል።